ሮቤል ተባለ። እንደ ኃይሌ ገብረስላሴም፣ ቀነኒሳ በቀለ፣ ደራርቱ ቱሉና ጥሩነሽ ዲባባም ወርቅ አምጥቶ ግን አይደለም። ሜዳሊያ በሌለው ማጣሪያ ውድድር ይሄ ሁሉ የዜና ሽፋን ለምን? በቱም ማጣሪያውን ላሸነፈው አውስትራሊያዊው ካይሊ ቻልመርስ ማንም ትኩረት አልሰጠውም። ነገር ግን ከእርሱና ከሌሎች ተሳታፊዎች በግማሽ ርቀት ያህል ተንቀራፎ ለጨረሰው በስምንት ምድብ ተከፍለው የማጣሪያ ውድድር ካደረጉ 59 ተወዳዳሪዎች 59ኛ የወጣው ሮቤል ኪሮስ መነጋገሪያ ሆነ። ዴሊ ሜል እንዴት ተብሎ ነው ይህ ኢትዮጵያዊ በኦሎምፒክ የተካፈለው? ወፍራምና በሚያሳፍር ሁኔታ ዘገምተኛ ሲል ሃሮልድ ሲያያ የተባለን የትዊተር ተጠቃሚ ጠቅሶ ተሳለቀ። የኒውዚላንዱ ስተፍ በበኩሉም ቅርጸ ቢሱ ሮቤል ኪሮስ ሀብቴ ጥያቄ እንደፈጠረ ገለጸ። አሳነባሪው ሮቤል የሚል ቅጽል ስም ዴሊ ሜል መስጠቱ የዕለቱ አስቂኝ ስላቅ ቢባል ማጋነን አይሆንም። በእርግጥ ሮቤል ኪሮስ በውጤቱ ሳይሆን የሰውነቱ ቅርጽ ሲታይ ላንጋኖ ጋር አይተነው የምናውቀውም ከስፖርት ጋር ተዋውቆ የማያውቅ ገንዘብ ብቻ የሚቆጥር ኢንቨስተር ይመስላል። ነገር ግን ሮቤል ካሳፋሪው ውድድሩ በኋላ ኢትዮጵያ ውስጥ ሁሉም ጠዋት ሮቤል የኢትዮጵያ ዋና ስፖርት ፌዴሬሽን ፕሬዝዳንት አቶ ኪሮስ ሀብቴ ክንፈ ልጅ ነው። ከሮቤል የግል ፌስቡክ ገጽ መረዳት እንደቻልነው ሙያው ዋናተኛ እንደሆነ በጣሊያንኛ ቋንቋ ኖተታሬ ብሎ ይገልጻል። ነዋሪነቱም በናዝሬት ትምህርቱንም በዚያው ከተማ በሚገኘው ናፊያድ መሆኑን ጠቅሷል። በኢትዮጵያ የዋና ብሔራዊ ቡድን ውስጥ ሮቤል ሁለት ወንድሞች አሉት። ቱም በእንግሊዝ ሀገር የዋና ስልጠና እየወሰዱ እንደሆነ በአንድ ወቅት አባቱና እናቱ አዜብ መስፍን ጠቅሰዋል። የፌዴሬሽኑ ፕሬዚዳንት አቶ ኪሮስ ካሏቸው አምስት ልጆች የመጨረሻ የሆነው የስድስት ዓመቱ ዳግም ኪሮስ በቅርብ ዓመት ውስጥ በዋና ስፖርት ታሪክ እንደሚሰራ ከሶስት ዓመት በፊት አባቱም አቶ ኪሮስ ሀብቴ ተናግረው ነበር። ሮቤል በብሔራዊ ቡድኑ አባቱ ኪሮስ ሀብቴ ክንፈ መኖራቸው ለመመረጡ ብቸኛ ምክንያት እንደሆነ በሀገር ቤት የሚገኙ የስፖርት ጋዜጠኞች ለኢሳት አረጋግጠዋል። ከዚህ በተጨማሪም ለሮቤል አሰልጣኙ የነበሩት አቶ አበበ ቢቂላ ከጋምቤላ መጥተው ለሪዮ ኦሊምፒክ እያዘጋጁት ቆይተው የጉዞው ጊዜ ሲደርስ በአባቱም አቶ ኪሮስ ሀብቴ ውሳኔ እንዲቀሩ ተደርጓል። አቶ ኪሮስ በመንግስት መገናኛ ብዙሃን ላይ ቀርበው ሁለት ደቂቃ ለማይሞላ ስፖርት አሰልጣኝ መውሰድ አያስፈልግም ብለዋል። ይሁን እንጂ አቶ ኪሮስ ሀብቴ ራሳቸውን የቡድን መሪ አድርገው ሾመው ወደ ብራዚል ውቧ ከተማ እርዳቤ እንዲያቀርቡ ጠይቀዋል። አቶ አበበ ግን ቅሬታ እንጂ ክስ አላቀረብኩም ብለው ይቅርታ አልጠይቅም ብለዋል። በዚህም የተነሳ አቶ ኪሮስ ሀብቴ የሚፈለገውን ደብዳቤ ሳይጽፉ ቀርተው አቶ አበበ ቢቂላ የሪዮ ህልማቸው ተጨናግፏል። አቶ ኪሮስ ሀብቴና ልጃቸው ሮቤል ግን የጉዞ ህልማቸውን አሳክተዋል። ሮቤል ወደ ሪዮ ከማቅናቱ በፊት በለንደን ኦሊምፒክ የተሻለ ሰዓትና ውጤት ለማምጣት መዘጋጀቱን ገልጾ ነበር። ሆኖም ቀኑ ሲደርስ የታዘብነው ውጤቱ የቤተሰብ ሽርሽር እንደሆነ ነው። ሮቤልም በሰውነት ቅርጹና በውጤቱ አቶ ኪሮስ ሀብቴ ቡድን መሪ አቶ ቢኒያምም እንደዚሁ ተጠቅሶ ለኦሎምፒክ በሶስተኛ ደረጃ ላይ የራሴ የኔ ስም የተጠቀሰው በዛ ሁለት ሂጄ አቶ እንትን ሲጠቅስ የአንተን ስም በሶስተኛ ደረጃ ነው ያመጡት። በደረጃ አንድ ሁለት ሶስት ተብሎ እንዲወሰድም ከስር አሳውቀው ነው ለኦሎምፒክ ያሳወቁት። በዚህ መሰረት ኦሎምፒክ የሰጠው ለፌዴሬሽኑ የሰጠው ኮታ ስንት ነው? ሁለት ነው። ይሄ የሚታወቅ ነበረ። ስለዚህ በዛን ሁለት ይሄን ድርድር በሚደረግበት ሰዓት አቶ ቢኒያም አቶ ኪሮስ እኔን ቢሮ ውስጥ ጠርተውኝ ሶስታችንም ስንወያይ ነበረ። እዚህ በኦሎምፒክ በውሃ ዋና ቡድን ላይ የኦሎምፒክ ኃላፊነት ምንድን ነው? የፌዴሬሽኑስ ኃላፊነትና አቅም ምንድን ነው? እዚህ ላይ አቅማችሁን ወይም ደግሞ ስልጣናችሁን አላስጠበቃችሁም በአሰልጣኙን በተመለከተና ይሄ ላይ አቋማችሁ ምን ነበር? ለእኛ ብቻ አይደለም ለብስክሌት ፌዴሬሽንም ሁለት ሰው እንዲያሳትፍ ሁለት አመራሮች እንዲልክ ተጠይቆ ሁለት ሰው ልኳል። እኛም ጋር ሁለት ሰው ላኩ ሲባል ፕሬዚዳንቱና
የጽፈት ቤት ኃላፊው እንዲሄዱ በሚል በቀደም ተከተል አስቀምጦ ዝርዝሩ ቃለ ጉባኤው ለኦሎምፒክ ኮሚቴ ልከናል። የኦሎምፒክ ኮሚቴ ቀድሞ ባሳተመው መጽሔት ላይ አራት ከኢትዮጵያ ውሃ ስፖርቶች ፌዴሬሽን ወይም በኋላ አራት ባለሙያዎችን ስፖርተኞችን ጨምሮ አቶ ኪሮስ ሀብቴ ቡድን መሪ፣ አበበ ቢቂላ አሰልጣኝ፣ ራሄልና ሮቤል ስፖርተኞች ወይም ተወዳዳሪ ሆነው መረጃው ወጥቷል። ቀደም ብሎ ባሰራጨው እንትን ላይ ሁለት ቡድን መሪ እንዲሆን ስራ አስፈጻሚ የወሰነበት ምክንያት ምንድን ነው? ያን ያክል አስፈላጊ ሆኖ ነው ወይ ሁለት ቡድን መሪ እንዲሆን? እኔ በዚሁ ላይ እንዲመለስልኝ የሚፈልግ አበ ስም ሳይተላለፍ የአቶ ቢኒያም ሲተላለፍ አቶ ቢኒያምስ ይህንን ነገር አምነህበታል ወይ? ያለአሰልጣኝ መሄዱን አምነህበታል ወይ? የእኛ ድርሻ ስራ አስፈጻሚ የወሰናቸውን እያንዳንዷቸውን ውሳኔዎች የመፈጸም መብት ብቻም ሳይሆን ግዴታም ጭምር አለብኝ። እንደ ህዝባዊ አካል ስፖርቱን እንደ መምራቱ የኔም ድርሻ ደግሞ እንደ መንግስታዊ አካል ህዝብን ለማገልገል እስከተቀጠርኩ ድረስ ህዝባዊ አካል የወሰናቸው ውሳኔዎች የማስፈጸም ግዴታም ጭምር አለብኝ። በመሆኑም እነሱ ያመኑበትን ነገሮች አምንባቸዋለሁ። የማላምንባቸው ነገሮች እንኳን ቢኖሩ ልዩነትን ልታስይዝ ትችላለህ። ከዛ ውጪ አሰራሩ አይፈቅድም። በመሆኑም በዚህ መሰነድ ተፈጻሚ እንዲሆን አድርገናል ማለት ነው። በዚህ በወቅታዊ ጉዳይ ላይ የህዝባችን መነጋገሪያ ሁኔታ በሆነው በውሃ ዋና በአትሌታችን በሮቤል ኪሮስም መሰል እንደገና በዛ ዙሪያ ላይ ተያይዞ ከፌዴሬሽኑ ጋር አሰራሮቹ ጋር ተያይዞ በተለያዩ ሚዲያ አካላት ሲነገር የነበሩትን እንደዚህ የሚመለከታቸው አካላት ተጠርተን በአካል ቀርበን ለህዝብ መረጃ ለመስጠት ላደረገልን ከፍተኛ ጥሪ እኛም እንደ ብሔራዊ ፌዴሬሽን ከፍ ያለ ምስጋና ማቅረብ እንወዳለን። አመሰግናለሁ። ለዛሬ እንግዶቻችን የኢትዮጵያ ብሔራዊ ቡድን የዋና አሰልጣኝ አበበ ቢቂላ፣ የአዲስ አበባ አሰልጣኞች ማህበር ፕሬዚዳንት ሚካኤል ጌታቸው፣ እንዲሁም የኢትዮጵያ ውሃ ስፖርቶች ፌዴሬሽን ጽህፈት ቤት ኃላፊ አቶ ቢኒያም ወንድሙ እዚህ ስቱዲዮችን መጥታችሁ መረጃውን ለተመልካቾቻችን እንዲህ ስላደረሳችሁልን ከልብ እናመሰግናለን። ተመልካቾቻችን፣ በወቅታዊ የኢትዮጵያ ውሃ ስፖርት ጉዳይ ውይይት ያደረግንበት የዛሬ አዲስ ስፖርት ፕሮግራማችን ይህን ይመስላል።